ሰላምና ጤና ለእናንተ ለውድ የቻናሌ ቤተሰቦች ሁሉ። ይህ ንባብና ህይወት ነው። ዛሬም እንደተለመደው በንባብ መጥቻለሁ። በዚህ ቻናል የተለያዩ መልካም መጽሐፍት ይተረኩበታል። አላየ ድሪባ ነኝ። ዛሬ ከተከበረውና ከቅዱሱ መጽሐፍ መጽሐፍ ቅዱስ የተወሰነ ክፍል እናነባለን። የመዝሙረ ዳዊት ክፍል ከምዕራፍ 19 ጀምሮ ወደ እናንተ ይደርሳል። ምዕራፍ 19 ሰማያት የአምላክን ክብር ይናገራሉ፣ ጠፈርም የእጆቹን ሥራ ያውጃል። በየዕለቱ ንግግራቸው ይሰማል፣ በእያንዳንዱም ሌሊት ጽብቀትን ይገልጣሉ። ንግግር የለም፣ ቃልም የለም፣ ድምፃቸው አይሰማም። ይሁንና ጩኸታቸው ወደ መላው ምድር ወጣ፣ መልእክታቸውም እስከ ዓለም ዳርቻዎች ተሰማ። እሱ በሰማያት ለፀሐይ ድንኳን ተክሏል፣ ፀሐይም ከጫጉላ ቤት እንደሚወጣ ሙሽራ ነው። በጎዳናው ላይ እንደሚሮጥ ብርቱ ሰው ደስ ይለዋል። ከአንደኛው የሰማያት ዳርቻ ይወጣል፣ ዞሮም ወደ ሌላኛው ዳርቻ ይሄዳል። ከሙቀቱም የሚሰወር አንዳች ነገር የለም። የእግዚአብሔር ሕግ ፍጹም ነው፣ ኃይልንም ያድሳል። የእግዚአብሔር ማሳሰቢያ አስተማማኝ ነው፣ ተሞክሮ የሌለውን ጥበበኛ ያደርጋል። የእግዚአብሔር መመሪያዎች ትክክል ናቸው፣ ልብን ደስ ያሰኛሉ። የእግዚአብሔር ትእዛዝ ንጹሕ ነው፣ ዓይንን ያበራል። እግዚአብሔርን መፍራት ንጹሕ ነው፣ ለዘላለም ይኖራል። የእግዚአብሔር ፍርዶች እውነት ናቸው፣ ሙሉ በሙሉ ትክክል ናቸው። ከወርቅ እንዲያውም ብዛት ካለው ምርጥ ወርቅ የበለጠ የሚወደዱ ናቸው። ደግሞም ከማርና ከማር እንጀራ ከሚንጠባጠብ ወለላ ይበልጥ ይጣፍጣሉ። ለአገልጋይህ ማስጠንቀቂያ ሆነውለታል፣ እነሱን መጠበቅ ትልቅ ወሮታ አለው። የራሱን ስህተት ማን ሊያስተውል ይችላል? ሳላውቅ የሠራኋቸውን ኃጢአቶች አትቁጠርብኝ፣ አገልጋይህንም ከእብሪት ድርጊቶች ጠብቀው። እንዲቆጣጠሩኝም አትፍቀድ፣ ያን ጊዜ እንከን የሌለብኝ ይሆናለሁ፣ ዓይን ካወጣ ኃጢአትም ነፃ ሆናለሁ። አለቴና አዳኜ እግዚአብሔር ሆይ፣ የአፌ ቃልና በልቤ የማሰላስለው ነገር አንተን ደስ የሚያሰኝ ይሁን። ምዕራፍ 20 በጭንቀት ቀን እግዚአብሔር ይስማህ፣ የያዕቆብ አምላክ ስም ይጠብቅህ። ከቅዱሱ ስፍራ እርዳታ ይላክልህ፣ ከጽዮንም ደግፎ ይያዝህ። በስጦታ የምታቀርበውን መባ ሁሉ ያስብልህ፣ የሚቃጠል መባህን በሞገስ ዐይን ይቀበልህ። የልብህን ፍላጎት ያሟላልህ፣ እቅድህንም ሁሉ ያሳካልህ። በማዳን ሥራህ በደስታ እልል እንላለን፣ በአምላካችን ስም አርማችንን ወደ ላይ ከፍ እናደርጋለን። እግዚአብሔር የለመንከውን ሁሉ ይፈጽምልህ። እግዚአብሔር የቀባውን እንደሚያድን አሁን አወቅኩ። በቀኝ እጁ በሚያከናውነው ታላቅ የማዳን ሥራ ቅዱስ ከሆኑት ሰማያቱ ይመልስለታል። አንዳንዶች በሰረገሎች ሌሎች ደግሞ በፈረሶች ይታመናሉ። እኛ ግን የአምላካችንን የእግዚአብሔርን ስም እንጠራለን። እነሱ ተዝለፍልፈው ወድቀዋል፣ እኛ ግን ተነስተን ቀጥ ብለን ቆመናል። እግዚአብሔር ሆይ ንጉሡን አድን፣ እርዳታ ለማግኘት በተጣራን ቀን ይመልስልናል። ምዕራፍ 21 እግዚአብሔር ሆይ ንጉሡ በአንተ ብርታት ደስ ይለዋል፣ በማዳን ሥራህ እጅግ ሐሴት ያደርጋል። የልቡን ፍላጎት አሟልተህለታል፣ የከንፈሩንም ልመና አልከለከልከውም። የተትረፈረፉ በረከቶች ይዘህ ተቀበልከው፣ ምርጥ ከሆነ ወርቅ የተሠራ አክሊልም በራሱ ላይ ደፋህለት። ሕይወትን ለመነህ፣ አንተም ረጅም ዕድሜ ብሎም የዘላለም ሕይወት ሰጠኸው። የማዳን ሥራህ ታላቅ ክብር ያስገኝለታል፣ ምስጋና ግርማ አጎናጸፍከው። ለዘላለም እንዲባረክ አደረግከው፣ ከእሱ ጋር እንዳለህ ሲያውቅ በጣም ደስ ይለዋል። ንጉሡ በእግዚአብሔር ይተማመንልሃል፣ በልዑሉ አምላክ ታማኝ ፍቅር የተነሳ ፈጽሞ አይናወጥም። እጅህ ጠላቶችህን ሁሉ ይይዛቸዋል፣ ቀኝ እጅህም የሚጠሉህን ይይዛቸዋል። በተወሰነው ጊዜ ትኩረትህን በእነሱ ላይ ስታደርግ እሳት እንደሚንቀለቀልበት ምድጃ ታደርጋቸዋለህ። እግዚአብሔር በቁጣው ይውጣቸዋል፣ እሳትም ይበላቸዋል። የሆዳቸውን ፍሬ ከምድር ገጽ ዘራቸውንም ከሰው ልጆች መካከል ታጠፋለህ። በአንተ ላይ ክፉ ለመሥራት አስበዋልና ሊሳካ የማይችል ሴራ ጠንስሰዋል። ቀስትህን በእነሱ ላይ በማነጣጠር እንዲያፈገፍጉ ታደርጋለህና። እግዚአብሔር ሆይ በብርታትህ ተነስ፣ ለኃያልነትህ የውዳሴ መዝሙር እንዘምራለን። ምዕራፍ 22 አምላኬ አምላኬ ለምን ተውከኝ? እኔን ከማዳን ከደረሰብኝም ስቃይ የተነሳ የማሰማውን ጩኸት ከመስማት የራከው ለምንድን ነው?
አምላኬ ሆይ በቀን ደጋግሜ ጣራለሁ አንተ ግን አትመለሰልኝም በሌሊትም ዝም ማለት አልቻልኩም አንተ ግን ቅዱስ ነህ እስራኤል በሚያቀርበው ውዳሴ ተከብሃል አባቶቻችን እምነታቸውን በአንተ ላይ ጣሉ በአንተ ተማመኑ አንተም ሁልጊዜ ትታደጋቸው ነበር ወደ አንተ ጮሁ ደግሞም ዳኑ በአንተ ተማመኑ የጠበቁት ሳይፈጸም ቀርቶም አላዘኑም እኔ ግን ትል እንጂ ሰው አይደለሁም ሰው ያፌዘብኝ ህዝብም የናቀኝ ነኝ የሚያዩኝ ሁሉ ያላግጡብኛል በንቀትና በፌዝ ጭንቅላታቸውን እየነቀነቁ እንዲህ ይሉኛል ራሱ ለእግዚአብሔር ባደራ ሰጥቷል እስቲ እሱ ይታደገው በእሱ እጅግ የተወደደ ስለሆነ እሱ ያድነው ከማህፀን ያወጣኸኝ አንተ ነህ በእናቴ ጡት ተማምኜ እንድኖር ያደረከኝ አንተ ነህ ስወለድ ጀምሮ ለአንተ ባደራ ተሰጠው ከእናቴ ማህፀን ጀምሮ አንተ አምላኬ ነህ ችግር ሊደርስብኝ ስለሆነ ከእኔ አትራቅ ደግሞም ሌላ ረዳት የለኝም ብዙ ወይፈኖች ከበውኛል የባሳን ኃይለኛ ኮርማዎችም በዙሪያዬ ናቸው ያደነውን እንደሚቦጫጅቅ የሚያገሳ አንበሳ አፋቸውን በእኔ ላይ ከፈቱ እንደ ውሃ ፈሰስኩ አጥንቶቼ ሁሉ ከመጋጠሚያቸው ወለቁ ልቤ እንደ ሰም ሆነ በውስጤም ቀለጠ ኃይሌ እንደ ገል ደረቀ ምላሴ ከላንቃዬ ጋር ተጣበቀ እንደ ሞትም ወደ ጉድጓድ አወረድከኝ ውሾች ከበውኛልና እንደ ክፉ አድራጊዎች ሸንጎ በዙሪያዬ ሰፍረዋል እንደ አንበሳ ሆነው እጆቼና እግሮቼ ላይ ተረባረቡ አጥንቶቼን ሁሉ መቁጠር እችላለሁ እነሱም አዩኝ ትኩር ብለውም ተመለከቱኝ መደረቢያዎቼን እርስ በርሳቸው ተከፋፈሉ በልብሴም ላይ እጣ ተጣጣሉ አንተ ግን እግዚአብሔር ሆይ ከኔ አትራቅ አንተ ብርታቴ ነህ እኔን ለመርዳት ፍጠን ከሰይፍ አድነኝ ውድ ሕይወቴን ከውሾች መዳፍ ታደጋት ከአንበሳ አፍና ከዱር በሬዎች ቀንድ አድነኝ መልስ ስጠኝ ታደገኝም ስምህን ለወንድሞቼ አሳውቃለሁ በጉባኤ መካከልም አወድሳለሁ እናንተ እግዚአብሔርን የምትፈሩ አወድሱት እናንተ ያዕቆብ ዘር ሁሉ ከፍ ከፍ አድርጉት እናንተ የእስራኤል ዘር ሁሉ ለእሱ ታላቅ አክብሮት አሳዩ እሱ የተጨቆነውን ሰው መከራ አልናቀምና ደግሞም አልተጸየፈም ፊቱን ከእሱ አልሰወረም ለእርዳታ ወደ እሱ በጮኸ ጊዜ ሰምቶታል በታላቅ ጉባኤ መካከል አወድሳለሁ እሱን በሚፈሩት ፊት ስዕለቴን እፈጽማለሁ የዋሆች በልተው ይጠግባሉ እግዚአብሔርን የሚፈልጉት እሱን ያወድሱታል ለዘላለም ተደስታችሁ ኑሩ የምድር ዳርቻዎች ሁሉ እግዚአብሔርን አስታውሰው ወደ እሱ ይዞራሉ የሕዝቦች ነገዶች ሁሉ በፊትህ ይሰግዳሉ ንግሥና የእግዚአብሔር ነውና ብሔራትን ይገዛል በምድር ያሉ ባለጸጎች ሁሉ ይበላሉ ይሰግዳሉ ወደ አፈር የሚወርዱ ሁሉ በእሱ ፊት ይንበረከካሉ ከነሱ መካከል አንዳቸውም ሕይወታቸውን ማቆየት አይችሉም ዘሮቻቸው ያገለግሉታል መጪው ትውልድ ስለ እግዚአብሔር ይነግረዋል መተው ጻድቁን ይወራሉ ገና ለሚወለድ ሕዝብ የሚያደርገውን ነገር ይናገራሉ ምዕራፍ 23 እግዚአብሔር እረኛዬ ነው የሚጎድልብኝ ነገር የለም በለመለመ መስክ ያሳርፈኛል ውሃ ወዳለበት የእረፍት ቦታም ይመራኛል ኃይሌን ያድሳል ለስሙ ሲል በጽድቅ መንገድ ይመራኛል ድቅድቅ ጨለማ በዋጠው ሸለቆ ውስጥ ብሄድ እንኳ አንተ ከእኔ ጋር ስለሆንክ ጉዳት ይደርስብኛል ብዬ አልፈራም በትርህና ምርኩዝህ ያበረቱኛል በጠላቶች ፊት ማዕድ አዘጋጀህልኝ ራሴን በዘይት ቀባህ ጽዋዬ ጢም ብሎ ሞልቷል ጥሩነትህና ታማኝ ፍቅርህ በሕይወቴ ዘመን ሁሉ ይከተሉኛል ዕድሜን በሙሉ በእግዚአብሔር ቤት እኖራለሁ ምዕራፍ 24 ምድርና በውስጧ ያለው ነገር ሁሉ ፍሬያማ የሆነችው ምድርና በእሷ ላይ የሚኖር ሁሉ የእግዚአብሔር ነው እሱ በባህሮች ላይ መስርቷታልና በወንዞችም ላይ አጽንቶ አስቀምጧታል ወደ እግዚአብሔር ተራራ መውጣት የሚችል ማን ነው በቅዱስ ስፍራውስ ሊቆም የሚችል ማን ነው ከክፋት የጸዱ እጆችና ንጹህ ልብ ያለው በኔ ሕይወት በሐሰት ያልማለ በማታለልም መሃል ላይ ያልፈጸመ እሱ በረከትን ከእግዚአብሔር ያገኛል ጽድቅንም አዳኝ ከሆነው አምላኩ ይቀበላል እሱን የሚፈልጉ ሰዎች ትውልድ ይህ ነው የያዕቆብ አምላክ ሆይ ፊትህን የሚፈልጉ ሰዎች ትውልድ እንዲህ ያለ ነው እናንተ ደጆች ራሳችሁን ቀና አድርጉ እናንተ ጥንታዊ በሮች ክብር የተጎናጸፈው ንጉሥ ይገባ ዘንድ ተከፈቱ ይህ ክብር የተጎናጸፈ ንጉሥ ማን ነው
ብርቱና ኃያል የሆነ እግዚአብሔር ነው። በውጊያ ኃያል የሆነ እግዚአብሔር ነው። እናንተ ደጆች ራሳችሁን ቀና አድርጉ። እናንተ ጥንታዊ በሮች ክብር የተጎናጸፈው ንጉስ ይገባ ዘንድ ተከፈቱ። ይህ ክብር የተጎናጸፈ ንጉስ ማን ነው? የሰራዊት አምላክ እግዚአብሔር ነው። ክብር የተጎናጸፈው ንጉስ እሱ ነው። ምዕራፍ 25 እግዚአብሔር ሆይ አንተን ማጸናለሁ። አምላኬ ሆይ በአንተ ተማመናለሁ። ለሐፍረት እንድዳረግ አትፍቀድ። ጠላቶቼ በደረሰብኝ መከራ አይፈንድቁ። አንተን ተስፋ የሚያደርግ ሁሉ በፍጹም አያፍርም። ያላንዳች ምክንያት ክህደት የሚፈጽሙ ግን ለሐፍረት ይዳረጋሉ። እግዚአብሔር ሆይ መንገድህን አሳውቀኝ፣ ጎዳናህንም አስተምረኝ። አንተ አዳኝ አምላኬ ስለሆንክ በእውነትህ እንድመላለስ አድርገኝ አስተምረኝም። ቀኑን ሙሉ አንተን ተስፋ አደርጋለሁ። እግዚአብሔር ሆይ ምንጊዜም ታሳያቸው የነበሩትን ምሕረትህንና ታማኝ ፍቅርህን አስታውስ። በወጣትነቴ የሠራኋቸውን ኃጢአቶችና በደሎች አታስብብኝ። እግዚአብሔር ሆይ ለጥሩነትህ ስትል እንደ ታማኝ ፍቅርህ መጠን አስበኝ። እግዚአብሔር ጥሩና ቀና ነው። ኃጢአተኞችን ሊኖሩበት የሚገባውን መንገድ የሚያስተምራቸው ለዚህ ነው። የዋሆችን በትክክለኛ መንገድ ይመራቸዋል፣ እንዲሁም ለየዋሆች መንገዱን ያስተምራል። የእግዚአብሔር መንገዶች ሁሉ ቃል ኪዳኑንና ማሳሰቢያዎቹን ለሚጠብቁ ታማኝ ፍቅር የሚንጸባረቅባቸውና እምነት የሚጣልባቸው ናቸው። እግዚአብሔር ሆይ ኃጢአቴ ታላቅ ቢሆንም እንኳ ለስምህ ስትል ይቅር በለኝ። እግዚአብሔርን የሚፈራ ሰው ማን ነው? መምረጥ ስላለበት መንገድ ያስተምረዋል። እሱ ጥሩ የሆነውን ነገር ያገኛል፣ ዘሮቹ ምድርን ይወርሳሉ። ከእግዚአብሔር ጋር የጠበቀ ወዳጅነት የሚኖራቸው እሱን የሚፈሩ ሰዎች ናቸው፣ ቃል ኪዳኑንም ያሳውቃቸዋል። ዓይኖቼ ሁልጊዜ ወደ እግዚአብሔር ያሉ፣ እግሮቼን ከወጥመድ ያወጣቸዋልና። ብቸኛና ምስኪን ስለሆንኩ ፊትህን ወደ እኔ መልስ፣ ቸርነትም አሳየኝ። የልቤ ጭንቀት በስቷል፣ ከሥቃዬ ገላግለኝ። ጉስቁልናዬንና መከራዬን ተመልከት፣ ኃጢአቴንም ሁሉ ይቅር በል። ጠላቶቼ ምን ያህል ብዙ እንደሆኑ ተመልከት፣ ምን ያህል አምርረው እንደሚጠሉኝም እይ። ሕይወቴን ጠብቅ አድነኝም። አንተም መጠጊያ ስላደረግኩ ለሐፍረት እንድዳረግ አትፍቀድ። ንጹሕ አቋሚና ቅንነቴ ይጠብቁኝ፣ አንተን ተስፋ አድርጌያለሁና። አምላክ ሆይ እስራኤልን ከጭንቀቱ ሁሉ ታደገው። ምዕራፍ 26 እግዚአብሔር ሆይ በንጹሕ አቋም ተመላልሻለሁና ፍረድልኝ። ያለ ምንም ማወላወል በእግዚአብሔር ታምኛለሁ። እግዚአብሔር ሆይ መርምረኝ ፈትነኝም፣ በውስጤ ያለውን ሐሳብና ልቤን አጥራልኝ። ታማኝ ፍቅርህ ምንጊዜም በፊቴ ነውና በእውነትህም እመላለሳለሁ። አታላይ ከሆኑ ሰዎች ጋር አልቀራረብም፣ ማንነታቸውንም ከሚደብቁም እርቃለሁ። ከክፉ ሰዎች ጋር መሆን እጠላለሁ፣ ከክፉዎችም ጋር መቀራረብ አልፈልግም። ንጹሕ መሆኔን ለማሳየት እጆቼን እታጠባለሁ። እግዚአብሔር ሆይ መሠዊያህን እዞራለሁ፣ ይህም የምስጋናን ድምፅ እሰማ ዘንድ ድንቅ ሥራዎችህንም ሁሉ አውጅ ዘንድ ነው። እግዚአብሔር ሆይ የምትኖርበትን ቤት የክብርህንም ማደሪያ ቦታ እወዳለሁ። ከኃጢአተኞች ጋር አታጥፋኝ፣ ሕይወቴንም ከአመፀኞች ጋር አታስወግድ። እጆቻቸው አሳፋሪ ድርጊት ይፈጽማሉ፣ ቀኝ እጃቸውም በጉቦ የተሞላ ነው። እኔ ግን ንጹሕ አቋሜን ጠብቄ እመላለሳለሁ። ታደገኝ፣ ሞገስም አሳየኝ። እግሬ በደልዳላ ስፍራ ቆሟል፣ በታላቅ ጉባኤ መካከል እግዚአብሔርን አወድሳለሁ። ምዕራፍ 27 እግዚአብሔር ብርሃኔና አዳኜ ነው፣ ማንን እፈራለሁ? እግዚአብሔር የሕይወቴ ተገን ነው፣ ማን ያሸብረኛል? ክፉዎች ሥጋዬን ለመብላት ባጠቁኝ ጊዜ ተሰናክለው የወደፊት ባላገራዎቼና ጠላቶቼ ናቸው። ሰራዊት በዙሪያዬ ቢሰፍርም ልቤ በፍርሃት አይዋጥም። ጦርነት ቢከፈትብኝም እንኳ በልበ ሙሉነት እመላለሳለሁ። እግዚአብሔርን አንድ ነገር ለመንኩት፣ ምኞቴም ይኸው ነው፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔር ደስ የሚያሰኝ መሆኑን በትኩረት እመለከት ዘንድ፣ ቤተ መቅደሱንም በአድናቆት አይ ዘንድ ነው። በመዓት ቀን በመጠለያው ይሸሽገኛል፣ ምስጢራዊ ቦታ በሆነው ድንኳኑ ውስጥ ይሰውረኛል፣ ከፍ ባለ ዓለት ላይ ያስቀምጠኛል። በመሆኑም ራሴ በዙሪያዬ ካሉ ጠላቶቼ በላይ ከፍ ብሏል። በድንኳኑ ውስጥ በሌሊት መሥዋዕት አቀርባለሁ፣ ለእግዚአብሔር የውዳሴ መዝሙር ዘምራለሁ። እግዚአብሔር ሆይ በምጮህበት ጊዜ ስማኝ፣ ሞገስ አሳየኝ፣ መልስም ስጠኝ። ልቤ በአንተ ቦታ ሆኖ ሲናገር ፊቴን ፈልጉ ብሏል።
እግዚአብሔር ሆይ ፊትህን ሻለው ፊትህን ከኔ አትሰውር አገልጋይህን ተቆጥተህ ፊት አትንሳው አንተ ረዳቴ ነህ አዳኝ አምላኬ ነህ ከኔ አትለይ አትተወኝም የገዛ አባቴና እናቴ ቢተውኝ እንኳ እግዚአብሔር ራሱ ይቀበለኛል እግዚአብሔር ሆይ መንገድህን አስተምረኝ ከጠላቶቼ ጥበቃ እንዳገኝ ቀና በሆነ መንገድ ምራኝ ለባለጋራዎቼ አሳልፈህ አትስጠኝ ሐሰተኛ ምስክሮች በእኔ ላይ ተነስተዋልና ደግሞም እኔን ለማጥቃት ይዝቱብኛል በሕያዋን ምድር የእግዚአብሔርን ጥሩነት አያለሁ የሚል እምነት ባይኖረኝ ኖሮ ምን ይውጠኝ ነበር እግዚአብሔርን ተስፋ አድርግ ደፋር ሁን ልብህም ይጽና አዎ እግዚአብሔርን ተስፋ አድርግ ምዕራፍ 28 አለቴ እግዚአብሔር ሆይ ሁልጊዜ ወደ አንተ እጠራለሁ አንተም ጆሮ አትንፈገኝ ዝም ካልከኝ ወደ ጉድጓድ እንደሚወርዱ ሰዎች እሆናለሁ ወደ መቅደስህ ውስጥኛ ክፍል እጆቼን አንስቼ እርዳታ ለማግኘት ወደ አንተ በምጮህበት ጊዜ ልመናዬን ስማ ከክፉዎችና መጥፎ ነገር ከሚያደርጉ ሰዎች ጋር ጎትተህ አትውሰደኝ እነሱ በልባቸው ክፋት እያለ ከባልንጀሮቻቸው ጋር የሰላም ቃል የሚያወሩ ናቸው ለሰሩት ሥራ እንደ ክፉ ልማዳቸው ክፈላቸው ለእጃቸው ሥራ መልሰህ ክፈላቸው እንዳደረጉትም መልስላቸው እግዚአብሔር ላከናወናቸው ነገሮች ለእጆቹም ሥራ ትኩረት አይሰጡምና እሱ ያፈርሳቸዋል ደግሞም አይገነባቸው እርዳታ ለማግኘት ያቀረብኩትን ልመና ስለሰማ እግዚአብሔር የተመሰገነ ይሁን እግዚአብሔር ብርታቴና ጋሻዬ ነው ልቤ በእሱ ይተማመናል ከእሱ እርዳታ ስላገኘሁ ልቤ ሐሴት ያደርጋል በመዝሙሬም አወድሰዋለሁ እግዚአብሔር ለሕዝቡ ብርታት ነው ለቀባው ታላቅ መዳን የሚያስገኝ መሸሸጊያ ነው ሕዝብህን አድን ርስትህንም ባርክ ለዘላለም እረኛ ሁናቸው በክንድህም ተሸከማቸው ምዕራፍ 29 እናንተ ኃያላን ልጆች ለእግዚአብሔር የሚገባውን ስጡ ከክብሩና ከብርታቱ የተነሳ ለእግዚአብሔር የሚገባውን ስጡ ለስሙ የሚገባውን ክብር ለእግዚአብሔር ስጡ ያጌጠ የቅድስና ልብስ ለብሳችሁ ለእግዚአብሔር ስገዱ የእግዚአብሔር ድምፅ ከውሃዎች በላይ ተሰማ ክብር የተጎናጸፈው አምላክ አንጎዳጎደ እግዚአብሔር ከብዙ ውሃዎች በላይ ነው የእግዚአብሔር ድምፅ ኃይለኛ ነው የእግዚአብሔር ድምፅ ክብራማ ነው የእግዚአብሔር ድምፅ አርዘ ሊባኖስን ይሰብራል አዎ እግዚአብሔር አርዘ ሊባኖስን ይሰባብራል ሊባኖስን እንደ ጥጃ ሲሪዮንንም እንደ ዱር በሬ አንበሳ እንዲዘሉ ያደርጋል እግዚአብሔር ድምፅ የእሳት ነበልባል ይረጫል የእግዚአብሔር ድምፅ ምድረ በዳውን ያናውጣል እግዚአብሔር የቃዴስን ምድረ በዳ ያናውጣል የእግዚአብሔር ድምፅ ርኤሞች እንዲርበተበቱና እንዲወልዱ ያደርጋል ደኖችንም ያራቁታል በቤተ መቅደሱም ውስጥ ያሉ ሁሉ ክብር ለአምላክ ይላሉ እግዚአብሔር ከሚያጥለቀልቁት ውሃዎች በላይ በዙፋን ላይ ይቀመጣል እግዚአብሔር ለዘላለም ንጉሥ ሆኖ በዙፋኑ ላይ ይቀመጣል እግዚአብሔር ለሕዝቡ ብርታት ይሰጣል እግዚአብሔር ሰላም በመስጠት ሕዝቡን ይባርካል ውድ ቻናሌ ቤተሰቦች እንዲሁም ዛሬ ይህን ቻናል የተቀላቀላችሁ ውድ ተመልካቾቼና አድማጮቼ የዛሬው ፕሮግራም በዚህ ተጠናቋል ከስካሁኑ ንባብ መልካም ጥቅም እንዳገኛችሁ ጥሩ የመንፈስ ምግብ የሆነ ንባብ እንደሰማችሁ ባለሙሉ እምነትና ተስፋ ነኝ ቻናሌን ከወደዳችሁትም አስተያየትም ካላችሁ ኮሜንት ማድረግ ትችላላችሁ አብረን ደግሞ ወደፊትም በቆንጆ በሆኑ ቪዲዮዎችና እንደዚህ ይህን በመሰሉ ትረካዎች አብረን መዝለቅ እንድንችል ቤተሰብ ሆን ምንችልበትን ሰብስክራይብ የምትለዋን በተን መጫንን አትርሱ በሚቀጥለው ፕሮግራም ይህን በመሰሉ መልካም ትረካዎች እስከምንገናኝ መልካም ጊዜ እመኝላችኋለሁ አላየ ድሪባ ነበርኩ መልካም ቆይታ ይሁንላችሁ አመሰግናለሁ